እጅጉን አመሰግናለሁ። አመሰግናለሁ ስለተጋበዙ። መልካም። እስቲ በኦሮሞና አማራ ህዝቦች መካከል ያለው ግንኙነት ለረጅም ዘመናት የዘለቀ ነው። ግንኙነቱ ምን ያህል ነው ማለት ይቻላል? እስቲ በሁለቱ ህዝቦች መካከል ያለው ግንኙነት ያስረዱን። በሁለቱ ህዝቦች መካከል በጣም ሩቅ የሆነ ለዘመናት የቆየ ግንኙነት ነው ያለው። ግንኙነቱ በታሪክም ላይ በባህልም ላይ በወግም በተለያየ አይነት ነገር የተከሰተ ነው። በታሪክ አየን እንደሆነ ሁለቱም ህዝቦች ኢትዮጵያ የምትባለውን ሀገር አብረው ፈጥረዋል። ምንም ጥርጥር የለም እዚህ ላይ። አንዳንድ ጊዜ ወደ ኋላ ብንሄድ የጎንደር አይን ፕሬዱ ላይ የኦሮሞ ተጽዕኖ በጣም ከባድ ነው። ወደ ወሎ ስንመጣ የእጁ ደነስቲ ወረሴ የሚባለው ምንም ጥርጥር የለውም የኦሮሞ ያቋቋመው ኮንፌዴሬሽን ነው ታሪክ ጸሐፊዎች እንደሚሉት። እና በብዙ መልኩ አብረው ተሳትፈዋል፣ አብረው ኖረዋል። በሌላ በኩል አገሪቱን አብሮ ከመመስረትም ባለፈ ለአገሪቱ ነጻነት አብረው ተዋድቀዋል። ምንም ጥርጥር የለም። አሁን በቅርቡ የሸዋ አርበኞች የሚባለው ብናነሳ በመሰረቱ ኦሮሞዎች፣ አማሮችና በተወሰነ ደረጃ ጉራጌዎች ናቸው። የሸዋ አርበኛ ቃል ይሄ ነው። እንደውም አንድ ቦታ ላይ ቀሪን ገርመው ምን ይላሉ፣ ወደ ቢሸፍቱ አካባቢ ስንደርስ ክርስቲያኖቹም ወደ ቤተ ክርስቲያናቸው ገብተው አርበኞቹ ሲጸሉ እኛ ደግሞ ወረድ ብለን ሬቻችን እናከብር ነበር ይላል መጽሐፉ። እና የሚገርም እንትን ያለው እንደውም አንድ ልንገር የሚገርም በዚህ አኳያ አንድ ፕሮፌሰር የጻፉት ነው። ፕሮፌሰር ጌታቸው ምን ይላሉ የዛሬ ዓመት ሲጽፉ፣ አሁን አማራ ነኝ የምትሉ ወይም ኦሮሞ ነኝ የምትሉ የዛሬ 100 ወይም 150 ዓመት ሁለቱ ተዋግተው አሁን ኦሮሞ ነኝ የምትሉ ኦሮሞ አሸነፈ ሲባል ደስ አይበላችሁ፣ አሁን አማራም አሸነፈ ከሆነ ደስ አይበላችሁ። ምክንያቱም ያኔ የነበሩት ወይ ኦሮሞ አሁን አማራ ነኝ የምትል ያኔ ቅድመ አያቱ ኦሮሞ ይሆናል ወይ ኦሮሞ ይሆናል አማራ ይሆናል። ገብቷል? የተደበላለቀም ነው። እንደ በጎን ለጎን ብቻ የተሰለፈ አይደለም። የባህል መወራረስ አለ፣ የታሪክ መወራረስ አለ፣ የወግ መወራረስ አለ። እኔ ከወሎ ነው የመጣሁት እና የአማራው ባህል አልቆ የኦሮሞ መቼ እንደሚጀመር ልታቃችል በጣም የተደበላለቀ ነገር ነው። እና አንድ ታሪክ የሆነ ነው፣ ረዥም ነው። እና አብረው አገሪቱን መስርተዋል። ለአገሪቱ ነጻነት ወሳኝ በሆኑ መከታ ላይ ተሳትፈዋል የሚል እምነት ነው ያለኝ። በጣም የቆየ ነው፣ በጣም በጣም የቆየ ነው። እና እንደው ዝም ብሎ ጎን ለጎንም አይደለም የአማራና የኦሮሞ ግንኙነት በምን ጊዜ አንዳንድ ጊዜ የቋንቋ እንትን እንዳይመጣብን እንዳይጋረደን። ምክንያቱም ለአብነት የምናነሳቸው ነገሮች አሁን በሁለቱ ህዝቦች መካከል የታሪክ ድርሳናትም የሚናገሩት ነገር አለ። ለአብነት የምናነሳቸው የሁለቱን ህዝቦች ለረጅም ዘመናት የዘለቀውን ታሪክ የሚያነሳ እንደ ምሳሌ የምናነሳቸው ነገሮች ካሉ ሊጠቅሱልን። እንግዲህ ያው በመሰረቱ እኔ ሂስቶሪያን አይደለሁም፣ ግን ወሳኝ የሆኑ የኢትዮጵያ ታሪክ ምዕራፍ ላይ ኦሮሞዎቹ ያልተሳተፉበት ወይ አማሮቹ ያልተሳተፉበት የለም እኔ እስከሚገባኝ ድረስ። አት ዋን ፖይንት እንደውም ጎንደር አይን ዘመኑ ላይ አፋን ኦሮሞ ነበር የሚናገሩ ኮርቱ ላይ፣ ምንም ጥርጥር የለውም። ግን የባህሉ አሻራ የወጉ አሻራ በደንብ ግልጽ ታየዋለ። በቅርብ የምልህ እኔ በቅርብ ያጠናሁት የአርበኞቹን ታሪክ ላይ ምንም የለም። የቀሪን ገረመው የሚለው መጽሐፍ ላይ ስለ ሸዋ አርበኞች ወደ 400-500 ገጽ ላይ ነው በጠቅላላ። እንደውም አንዳንዱ ፉከራውን ሁሉ በአፋን ኦሮሞ ነው የሚመጣው፣ ኦሮምኛ ነው የሚመጣው። ጦርነቶች ሁሉ የተካሄዱና ትልልቆቹ አርበኞች ከገረሱ ዱኪ እስከ ገለታ ቆሮቾ እስከ ከበደ ብዙነሽ ስንቱ ልዘርዝር ለዚህ ሳር በጣም ጀግና የሆኑ የኦሮሞ ፔትሪዮት ናቸው የተዋጉት። እና ሰፊ ነው እንዱ ዝም ብሎ በቅርብ በእኛ አያትና ምናምን የምንለው ነገር አይደለም ለማለት ያለው። ትልልቅም ደግሞ ሊቃውንት ከወለጋ ሄደው ጎጃም ተምረው የጻፉ አሉ። ስማቸው ትዝ አይለኝም። ትልልቅ ድርሳናት የጻፉ አሉ። እና የተወራረሰ ነገር አለው ለማለት ያለው። ሌላው በሁለቱ ህዝቦች ተዋልደዋል፣
ተጋብተዋል። በዚህ ነገር ግንኙነታቸውን ምን ያህል ያጠናክራሉ? ግንኙነታቸው እንዴት ይገልጸዋል? ይሄ ነገር በጣም ጥሩ ነው። የኦሮሞ ባህል እንግዲህ አገር በጃችን የሚል መንፈስ ያለው እና ይሄ ጉዲፈቻው አለ፣ ያኛውም ደግሞ አለ። ስሙ አልተያዘልኝም። ይሄ ሞጋሳው ነው። ሞጋሳ ነው። ሞጋሳው አዎ፣ በጣም ወሳኝ ነው። እና ነገሮችም የቀለሉት እኮ በብዙ ነገር ብዙ ኤሪያ ካቨር ለማድረግ ይቻለው ይሄ ብሂል ተይዞ ነው የተካሄደው። ገባህ ምልህ? እና የማካተት የማቀፍ ያለመነጠል እና አንዴ ከተቀበልከው በጉዲፈቻ ከልጆች ያለመነጠል ይሄ ምሽስ የሚገርም ነው። በጣም ሪች የሆነ በጣም የከበረ ባህል ነው። ይሄ ስላለ ነው ብዙ ቦታ ላይ እኔ የኦሮሞን ቁጥር በጣም ከፍተኛ ያደረገ ብዬ የምለው ይሄ መንገድ ተከትሎ ሄደበት መሰለኝ። ኤክስክሉዚቭ ለብቻ ተነጥሎ እኛ እንዲነን የሚላል እነሱና እኛ የሚል ነገር አለመኖሩ፣ ይሄ ደግሞ በኋላ ለዲሞክራሲ ለአሁን ፌዴራሊዝም ተብሎ ለሚወራው በጣም በጣም ጠቃሚ የሆነ ብሂል ነው፣ ትልቅ መሰረት ነው የሚል እምነት አለኝ። ባህሉ አለው ራሱ እና ከሱ ብዙ ነገር ልንማር እንችላለን። ገባ? ዝም ብሎ ባዶ አይደለም። ስለ እኩልነት፣ ስለ ዲሞክራሲ፣ ስለምን የምንማረው ነገር አለን ከዚህ ባህል ማለት ነው። እኔ በተወሰነ ደረጃ ሁለቱ ህዝቦች ብዙ አስተዋጽኦ አላችሁ ብዬ እላለሁ። በጣም የተቀራረበ ነገር አላችሁ ባይ ነው። ግን አንዳንድ ጊዜ ያው እንደምታውቀው ነው፣ አንድ ቦታ ትመዘዝና ያቺ በትልቁ ትደርጋ ትቀርባለች። ወደኋላም እንዲነበር ይባላል፣ ወደፊትም እንዲህ ነው የሚሆነው ይባላል። ይህንን የመሻገር ሂደት እያየን በመሆኑ በጣም ደስ ብሎኛል። እኚህ የሁለቱ ህዝቦች ታላላቅ ህዝቦች ናቸው። ለረዥም ዘመናት የነበራቸውን ታሪካዊ ግንኙነት አሁን በቅርቡ የሚወራው የሚናፈሰው ወሬ ያደበዝዘዋል ብለው ይገምታሉ? ምንም ጥርጥር የለኝም። ተሞከረ እኮ አሁን ይኸው አንዳንድ ስያሜ ተሰጥቶናል። አሉታ የሆነ አንደኛው ጠባብ ነው ተባለ፣ አንደኛው ትምክተኛ ነው ተባለ። በመሆኑም እነኚህ ሁለቱ ህዝቦች የተወሰነ የጠባይ ማረሚያ ውስጥ መግባት አለባቸው ተባለ። እኔ እስከምረዳው በዚህም ጽፌያለሁ፣ አማራው ጠባብ ስለሆነ ጠባይ ማረሚያ ግባና ጠባው ይስተካከል ነው። ኦሮሞ ቁጥሬ ብዙ ነው እያለ የሚመኝ ነገር ስላለው ምኞት ማረሚያ ግባና ይከርከም ምኞቱ ነው። እንደዚህ ነው የጻፍኩት፣ የተረዳሁት እንደዚህ ነው። እና በዛ ላይ በተለይ ታሪክን በሚመለከት አንደኛውን ህዝብ በማሳነስ ሁልጊዜ ደካማ አድርጎ በማቅረብ ገባም ልና ራሱ የሰራውን ይችን ሀገር አብሮ እንዳልተመሰረተ ትልልቅ ጀብዱ እንዳልተሰራ ሁልጊዜ ተሸናፊ አድርጎ የማቅረብ ሳይኮሎጂ በዚህ አጋጣሚ አንድ መቶ አለቃ የጻፋት አንድ ግጥም አለች እና ምን ይላል? ሰማ ሆይ ይላል፣ ይሄ ድመት እኮ ነብር ነበር አሉ የሚል ግጥም አለ። ምንድን ነው ታሪኩ? በጣም ለእኛ ጨዋታ። ነብሩ ያለበት አካባቢ ረሃብ ይገባል፣ ትልቅ ረሃብ ይገባና ነብሩ ይሰደዳል። ሲሰደድ ብዙ መቶ ኪሎ ሜትሮች ሲሄድ እየከሳ ድመት ያህላል። የሄደበት ስደት የሄደበት ቦታ ላይ ድመት ይሉታል። እሱም ድመትነቱን ተቀበለ፣ ግን ነብር ነው። በኋላ በተወሰነ አጋጣሚ በአንዳንድ ነገሮች አስታወሰ፣ ለካ ነብር ነው። መጀመሪያ የባለቤቶቹን ጫጩትና ዶሮዎች በላላና ወደዛ፣ በኋላ ድመት ያሉትንም ቴክ ኬር አድርጓቸው ተመልሶ ወደ ነብር ቦታው ገባ ነው እና አንዳንዴ ተረተኝ እንደሆነ አንዳንዴ ራሳችንን ጫና ይበዛብናል። የአይዲዮሎጂ እና እንደ ድመት አድርገን ልናይ እንችላለን፣ ወይም በዛ አይነት ያን እንድንቀበል ነው። ይሄ ሳይኮሎጂ አሁን ትንሽ የረፈደበት ሆኗል የሚል ግምት አለኝ። እና ነብሩም ነብርነቱን እያገኘ መሰለኝ። እና እሺ መልካም። ሌላው አሁን ስለ ሁለቱ ህዝቦች ስለ አማራና ስለ ኦሮሚያ ህዝቦች ታሪካዊ ግንኙነት እያወራን ነው። በዚህ ረገድ እስቲ የሁለቱ ህዝቦች ይችን ሀገር ሉዓላዊነት አንድ ሆነው በማስጠበቁ ረገድ የዛሬን ኢትዮጵያ ኢትዮጵያ ለማሰኘት ያላቸው ግንኙነትና አንድነት ምን ነበር? በቃ እኔ የምልህ
ወሳኝ የሆኑ የአገር አገሪቱን ሉዓላዊነትና ነጻነት ለማስከበር የተካሄደው ተጋድሎ ላይ ነኝ ሁለት ህዝቦች አሉበት። አንደኛው ቤቱ ቀርቶ አንደኛው ውጊያ ሜዳ ሆኖ ያቀ ትልልቆቹ የጦር አበጋዞች ይታወቀ ከነፈረሰማቸውም እናቀው ገባብለ እና አብዲ ሳጋኮ ኢትዮጵያ ውስጥ ያለ ጣሊያን ሀገር ጣሊያን በረሃም እኮ ተዋግተዋል። ገባም ጣሊያን በረሃ ላይ እና ታሪኩ ግልጽ ነው ተጽፏል። ቀሪን ገረመው አልኩ ሌሎችን ድርሳናት ብናይ ለሬዚስተንሱ ለአገር ነጻነት እነኚህ ሁለት ህዝቦች በኃይል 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 ተጋድሎ አካሂደዋል። ሌሎቹ አላደረጉም ለማለት አይደለም፣ በቀዳሚነት ግን ሁለቱ መወዳደር በጣም ያስቸግራል። ለምን ጣሊያኖቹ የመሰከሩት እንደ ሸዋ አርበኛ በጠበጣቸው የሉም። ምንነ ትልልቆቹ አርበኞች ከራስ አበበ ጀምረ ታይ ድረስ ያሉት እነኚህ ናቸው። እና ሶ የሁለቱ ህዝቦች አሁን ወደ እውነታው ወደ አንዳንድ አሉታዊ ነገሮች እየተቀረፉ ወደ መታየትና ወደ መነጋገር ደረጃና ወደ መተሳሰብ መድረሱ ለኢትዮጵያ ትልቅ ነገር ነው። ለሁለቱ ህዝቦች ብቻ ለኢትዮጵያ መጠቅላላ ትልቅ ነገር ነው የሚል እምነትና ተስፋ አለን። ብዙዎቻችን ውጭ ያለ ነው ላሉ መልካም። በሌላ በኩል 3 ሚሊዮን የአማራ ክልል ኦሮሚያ ውስጥ ይኖራል ተብሎ ይገመታል። እንዲሁም በተመሳሳይ በኦሮሚያ ደግሞ ከግማሽ ሚሊዮን ህዝባላይ ዛለ የሚል ግምት አለ። ይሄ የሁለቱን ህዝቦች በማጠናከሩ ረገድ ምንድነው ፋይዳው? ምንድነው ያለው? ምንም ጥርጥር የለኝም። እኔ እንደውም አነሳለ ባይ ነኝ። ብዙ አማርኛ የሚናገሩ ሰዎች ኦሮሚያ ክልል እንደሚኖሩ ምንም ጥርጥር የለውም። እዛም ደግሞ የሚኖሩ ሰዎች አሉ። እነኚህ ህዝቦች እኮ አብረው ይኖሩ ናቸው እና ምንም እንትን እኔ እንደውም ሶስትም አይመስለኝም ወይም እዛ ግማሽ አይመስል ከዛ በላይ አለ ብዬ ገምታለሁ። አላጠናሁትም። ሶ ይሄ የታሪክ አንድምታው ከዚህ ቀደም የነበረ ነው። ምንም አዲስ ነገር አይደለም አልኩ። እኔ አሁን ወሎ ብትመጣ አልኩ እኮ በጣም የተወራረሰ ነገር ነው። በጣም የተወራረሰ አንድ የተወሰኑ ኢንክሌቮች ውጭ ያለው በጣም የባህሉ መወራረሱ የስሞቹ የሞቹ ይገርማል። በጣም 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 የሚገርም ነው ያለው እና ወደፊትም ይሄ ይቀጥላል እና አንድ አማራ ኦሮሚያ ክልል እንደ ቤቱ አድርጎ አንድ ኦሮሞ አማራ ክልል እንደ ቤቱ አድርጎ እንደ እንትን አድርጎ የሚያይበት ሁኔታ ነው የሚኖረው እና ያለው የሚል እምነት አለኝ። በእውነት ላሉ ባይታወር የሆኑ ህዝቦች አይደሉም። ስንት ሚሊዮን አማርኛ የሚናገሩ እኮ ኦሮምኛም ይናገራሉ። በነገራችን ላይ አሁን አማራ ክልል የዛሬ 19ና 20 ዓመት ላይ ልጆቻችንን አፋን ኦሮሞ ማስተማር አለብን ብለው ጥናት ተጠንቶ ሁሉ ካለቀ በኋላ በሚገርም ሁኔታ በምን ምክንያት እንደሆነ ተቋርጧል። እና ወደፊትም ያ ነው መሆን ያለበት የሚል እምነት አለኝ። በአገሪቱ በጠቅላላ ሶስት ላንጉጅ ፖሊሲ መኖር አለበት። እንደ ህንድ አንድ የተወለድክበትን ቋንቋ፣ አንድ ደግሞ የመረጥከውን። አለበለዚያ የአማርኛ አማራ ክልል የሚወለዱ አማርኛ ተናጋሪ ልጆች ለእኔ ዲስአድቫንቴጅ ይሆናሉ ብሎታል አሉ። ከዚህ ቀደምም አምናለሁ ይህንን። እና አፋን ኦሮሞ ቢመረጥ እኔ ደስ ይለኛል። ለምን ሁለቱን ቋንቋ የሚናገር ሰው ወደፊት ብዙ ተስፋ ይኖራቸዋል ልጆቹ ከሚል አንጻር ነው፣ እንደው ከካልኩሌሽን ስታየው ማለት ነው። እና ቋንቋ መማር ደግሞ ያቀራርባል። አንድ የቋንቋ ፈላስፋ ቪሽክንስታይን ምን ይላል? ቋንቋን መናገር ኮሚኒቲውንም መናገር ኮሚኒቲውን መሆን ነው ይላል። አንድ አሁን በእኔ በኩል መሰራት አለብን ብዬ የምለው ይሄን ነው። ልጆቻችን እኛ ማስተማር አለብን። እና ብዙም እንትን አይደለም እንዳልከው ነው። ይኖራሉ፣ እዚህም ይኖራል። እና ደግሞ ተዋልደው ደግሞ ስንት ነው? ግማሽ ግማሽ አልሆነ ስ አሁን በቅርቡ የሁለቱ ህዝቦች የአማራና የኦሮሚያ የኦሮሞ ህዝቦች የጋራ ምክክር በባህር ዳር አድርገዋል። ይስ
በቀጣይ ያላቸውን ግንኙነት ለማጠናከሩ ረገድ ምንድን ነው ፋይዳው? በጣም ትልቅ ፋይዳ አለው። የኔ ልጅ ፖለቲካ ኢዝ አባውት ኮንቨርሴሽን፣ ውይይት ነው። ፖለቲካ ዳያሎግ ነው። ገባ? ትልቁ ፖለቲካ ኮንቨርሴሽን፣ መወያየት ነው። እንደዚህ ቀርቦ መነጋገር፣ እንደዚህ በቃ ምንድን ነው ችግር አለ ወይ? ምን እንዴት አድርገን አብረን ልንጓዝ እንችላለን? ይያሉ መነጋ ይሄ በተከታታይ መደረግ ያለበት ነው። እና ይሄ ደግሞ ለወጣቱ ለሌላዎቹም ትምህርት ይሰጣል። እንዴ ዝም ብሎ ከወዲያ ጎራና ወዲ ጎራን ተንከማለ ፖለቲክስ ምንድነው? ለሁሉም ፕላትፎርም መስጠትና ዲሞክራሲ ማለት እኮ ለሁሉም መወያያት ማለት እኮ ኮንቨርሴሽን፣ ውይይት ነው፣ ጨዋታ ነው። እና ትልቅ ምዕራፍ ነው ይያሉ። ወሳኝ ነው በጣም። ይሄ መቀጠል አለበት። ይሄ ውይይቱ ሁላችንም በጥሞና ነው የተከታተልነው። ይሄ ቀላል ነገር አይደለም። የህዝቡን ስሜት አምሾር አንተ ጆርናሊዝም ክፍል ያለው አንተ ባይተዋል። እኛ እንኳን በቴሌቪዥን ያየነው በጣም ነው የተደነቅነው። እንዲቀጥል እንፈልጋለን። መወያየት አለብን። እና ብዙ ጊዜ አንዳንድ ቦታ ችግሮችን እነኛ ችግሮች መነሻ እንጂ መድረሻ አይደሉም። ልክ የዛሬ 100 ዓመት የዛሬ ምናምን ዓመት የተደረገ ጦርነት የመጨረሻ አድርገን አንየው። ከዛው አዲ እኮ ህይወት ቀጥሏል። ህዝቦች እኮ ነን እና እንትን ማለት አለብን። መነሻና መድረሻውን ማጋጨት የለብንም። አንድ ቦታ የተነሳ ግጭት ላይ ያንን ተናንቀ በቃ እንደው ለዘላለም ልስናወራ ልንከርማ አንችልም። እና ይሄ የኢትዮጵያ እድል ነው። ቀላል አይደለም። አሁን የምናወራው እኮ 80% ህዝቡን ነው የምናወራው ያለነው። እና እኔ በዚህ ረድፍ አሁን ያለው የተጀመረው አካሄድ በጣም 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 ኮንስትራክቲቭ በጎ የሆነ ነገር ይመስለኛል። እና አይ ሆፕ ይቀጥላል። እኛም ደግሞ ውጭ ያለነው እንደ ምሁር እንሳተፋለን ብዬ ገምታለሁ። በጽሁፍ በሌክቸር በምናምን በጣም በጎ ነገር ስናይ በጎ ነገር ማለት አለብን። አንድ የዛሬ 100 ዓመት አንድ የፕሮቴስታንት ካህን ምን ይላሉ? በጎ ነገር ስታይ ኖ ብርሃን ስታይ ብርሃን ተከተል ይላል። ይሄን አነጋገር ወደዋለሁ። ገባም ብለ ግን ብርሃኑ ደግሞ ብርሃን ሆኖ እንዲቀጥል አንተም የድርሻህን አድርግ ይላል። አሁን እኛ የምናደርገው ውይይት ብርሃኑ ብርሃን ሆኖ እንዲቀጥል ነው ውይይታችን ማለት ነው። እና ጥሩ ነገር ተጀምሯል ብዬ መቼም ከልቤ አምናለሁ። እንደዛ መልካም። አሁን ይሄ የተጀመረውን ግንኙነት ለማጠናከር በተለይ ከምሁራን ምን ይጠበቃል ይላሉ? ምሁራኑ እንዳልኩ ነው እንደዚህ ያለ ፕላትፎርም አሁን አንተ ያዘጋጃችሁ እናንተ፣ ይሄ በጣም ወሳኝ ነው። መጻፍ አለብን፣ ሌክቸር ማድረግ አለብን፣ በየቦታው ተገኝተን ድምጻችን ማሰማት አለብን። መንገዱ እንዲጠናከር እና ፖለቲከኞቹ ቢይዙትም ከውጭ ደግሞ እንትኑ እንዲል ሁለት አይነት ድል አለ ልንገር። አንደኛው ዋር ኦፍ ማኑቨር ይባላል። አንደኛው ዋር ኦፍ ፖዚሽን ይባላል። አሁን ዋር ኦፍ ፖዚሽኑ ነው። ምን ማለት ነው? አይዲዮሎጂካሊ ቅቡልነት እንዲኖረው ይሄ መንገድ ይሄ አካሄድ ተቀባይነት በሁለቱም ህዝቦች እንዲኖረው ማድረግ ያለበት ምሁሩ መሳተፍ አለበት። ዝም ማለት የለበት። ገባ? እና ሌክቸር እናደርጋለን፣ ወጣቶቹ እንጽፋለን፣ ድበት እናደርጋለን። እና መጀመሪያ ያልከው ውይይት ኮንቨርሴሽን ኢዝ ቨሪ ኢምፖርታንት። ምሁሩ ይሄን ነው ማድረግ የሚችለው፣ ሌላ ነገር ማድረግ አይችልም። እና ይሄንን ፖዚሽኑ ዋር ኦፍ ፖዚሽን ያልኩን ይሄንን የቅቡልነት እንቅስቃሴው እንዲጠናከር በህዝቡ ተቀባይነት እንዲኖረው፣ ህዝቡ ካላመነበት እኮ ችግር ነው። ሄዶ ይሄንን ይሄ ለፖለቲሻኖቹ ብቻ ለመሪዎቻችን ብቻ ምንተው አይደለም። እኛም ደግሞ የድርሻችን በእነሱ ያሁን የጀመሩት በጎ ነገር እንዲጠናከርና እንዲቀጥል መርዳት አለብን እላለሁ። ቀላል አይደለም። የሀሳብ እርዳታና የሀሳብ ግጭት ማለት ነው። መጨረሻ የሚሉት ነገር ካለ? መጨረሻ የምለው የለም። ደስ ጥሩ ነው። በጣም ደስ ብሎኛል። አንድ ሎ ስኩል መምህር ሁለት ተጻራሪ ሐሳቦች ሰማንና አንደኛው ምን አለ?